በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ዘእሁድ። የእስራኤል ልጆች ምስጋናና የሙሴ ጸሎት። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለው። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው አመሰግነውም አለው። የአባቴ አምላክ ነው ከፍ ከፍም አድርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባሕር ጣላቸው። የተመረጡት ሰረገላዎቹ በኤርትራ ባሕር ሰጠሙ፣ ቀላያትም ከደኗቸው። እንደ ድንጋይ ወደ ባሕር ጥልቀት ሰጠሙ። አቤቱ ቀኝ በኃይል ከበረም፣ አቤቱ ቀኝ ጠላቱን አደቀቀም። በክብርህም ብዛት የተነሱብህን አጠፋህ። ቁጣህን ሰደድክ፣ እንደ ገለባም በላቸው። በአፍንጫ አስተንፋስ ውኖች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ሞገዱም በባሕር መካከል በረታም። ጠላትም አሳድጄ ይዛቸዋለሁ፣ ምርኮም እካፈላለሁ። ነፍሴም ትጠግባለች፣ ሰይፌንም እመዛለሁ፣ እጄም ታጠፋቸዋለች አለም። ነፋስህን አነፈስክ፣ ባሕርም ከደናቸው። በኃይለኞች ውሆችም እንደ አረር ሰጠሙ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝን ዘረጋ ምድርም ዋጠቻቸው። በቸርነት የታደግካቸውን ሕዝብህን መራ። በኃይል ወደ ቅዱስ ማደሪያ ገባቸው። አሕዛብ ሰሙም ተንቀጠቀጡም። በፍልስጤም የሚኖሩ ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡም። የሞዓብ ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብ እስኪያልፍ ድረስ የታደግከውም ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ሆኑ። አቤቱ አንተ ታስገባቸዋለም፣ በርስት ተራራ ባደረግከው ማደሪያ ትከተላቸዋለም። አቤቱ እጅ ወዳዘጋጀችው መቅደስ ታስገባቸዋለም። እግዚአብሔር ለዘላለሙ እስከ ፍጻሜ ይነግሣል። የፈርዖን ሰረገሎች ከሰረገለኞቹ ከፈረሰኞቹም ጋር ወደ ባሕር ገቡ። እግዚአብሔር የባሕሩን ውኆች መለሰባቸው። የእስራኤል ልጆች ግን በባሕሩ መካከል በየብስ ሄዱም። ውሃውም በቀኝና በግራ እንደ ግድግዳ ሆነላቸው። ሁለተኛይቱ የሙሴ ጸሎት። ሰማያት ሆይ አድምጡ፣ እኔም እናገራለሁ። ምድርም የአፌን ቃሎች ትስማም። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠበጠባለች። በልምላሜ ላይ እንደ ጤዛም በሳርም ላይ እንደ ካፊያ የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ። እርሱ አምላክ ነው፣ ሥራውን ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። እነርሱ ረከሱ ልጆቹም አይደሉም፣ ነውርም አለባቸው። ጠማማና ገልበጥባጣ ትውልድ ናቸው። ደንቁሩ ብልሃተኛም ያልሆንክ ሕዝብ ሆይ ለእግዚአብሔር ይህንን ትመልሳለህ። የገዛ አባትህ አይደለምንም? የፈጠረና ያጸና እርሱ ነው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ዕጣ ነው። ጩኸትም በሞላበት ውድማ አገኘው፣ ከበበው ተጠነቀቀለትም። እንደ ዐይን ብሌን ጠበቀው። ንስር ጫጩቶቿን እንደምታወጣ በእነርሱም ላይ እንደምትሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላም። ከዓለትም ድንጋይ በሚገኝ ማር፣ በጭንጫውም ድንጋይ በሚገኝ ዘይት አጠገበው። የላሙንም ቅቤ የመንጋውንም ወተት ከጠቦት ስብ ጋር፣ የባሳንንም አውራ በግ ፍየሉንም ከስንዴ እሸት ጋር በላ። ከወይኑም ደም ያለውን ጠጅ ጠጣ። ያዕቆብ ወፈረ ረገጠ፣ ወፈረ ደነደነ ሰባ። የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀም። በሌሎች አማልክት አስቀኑት፣ በርኩሰታቸውም አስቈጡት። ለእግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸውም ላልፈሯቸው አማልክት ሰዉ።
የወለደህን አምላክ ተውክ፣ ያሳደገህን እግዚአብሔርን ረሳ። ወንዶችና ሴቶች ልጆችም ስላስቆጡት እግዚአብሔር አይቶ ጣላቸው። እርሱም አለም ፊቴን እሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ ያለው ጠማማ ትውልድ፣ ያልታመኑም ልጆች ናቸው። አምላክ ባልሆነው አስቀኑኝ፣ በምናምንቴዎቻቸውም አስቆጡኝ። እኔም ሕዝብ ባልሆነው አስቀናቸዋለሁ፣ በማያስተውል ሕዝብ አስቆጣቸዋለሁ። ሦስተኛይቱ የሙሴ ጸሎት። እሳት ከቁጣ የነዳለችና እስከ ሲኦል ድረስ ታቃጥላለች፣ ምድርንም ከፍሬዋ ጋር ትበላለች። የተራሮች መሠረት ታነዳለች። መከራን እጨምርባቸዋለሁ፣ በፍላጾቼም እወጋቸዋለሁ። በራብም ይጠፋሉ፣ ለሰማይ ወፎችም ምግብ ይሆናሉ። በመከራም ቸነፈር ያልቃሉ። የአራዊትን ጥርስ የምድርንም እባብ መርዝ እሰድባቸዋለሁ። ጎልማሳውን ከቆንጆ ሕፃኑንም ከሽማግሌ ጋር በሜዳ ሰይፍ በቤትም ውስጥ ድንጋጤ ያጠፋቸዋል። እበትናቸዋለኋል፣ ከሰዎችም መካከል መታሰቢያቸውን አጠፋለሁ ጠላቶቼ ስለሆኑ። ነገር ግን ጠላቶቻቸው እንዳይታበዩ እጃችን ከፍ ከፍ አለች። እግዚአብሔር ይህን ሁሉ አደረገ እንዳይሉ ስለ ጠላቴ ቁጣ ፈራው። ምክር ያጡ ሕዝብ ናቸው፣ ማስተዋልም የላቸውም። አእምሮ ቢኖራቸው ይህንን ያስተውሉ ነበር፣ ፍጻሜያቸውንም ያስቡ ነበር። እርሱ አምላካቸው ካልሸጣቸው፣ እግዚአብሔርም አሳልፎ ካልሰጣቸው፣ አንድ ሰው እንዴት 1000 ያሳድድ ነበር? ሁለቱስ እንዴት 10,000 ያሳድዱ ነበር? አምላካችን እንደ አማልክቶቻቸው አይደለም፣ ጠላቶቻችንም ሰነፎች ናቸው። ወይናቸው ከሰዶም ወይን ከገሞራም እርሻ ነው፣ ፍሬያቸው ሐሞት ነው፣ ለዘላለም መራራ ነው። ወይናቸው የእባብ መርዝ የእፉኝትም ሥራዬ ነው። ይህ በእኔ ዘንድ ተጠብቆ የለምንም? በመዝገቤ የታተመ አይደለምንም? የጥፋታቸው ቀን ቀርቧልና የሚመጣባቸውም ነገር ይፈጥናልና። እግራቸው ሲሰናከል በቀልና ፍርድ የኔ ነው። ኃይላቸውም እንደ ደከመም የተዘጋ የተለቀቀም እንደሌለ ባየ ጊዜም እግዚአብሔር ለሕዝቡ ይፈርዳል፣ ስለ ባሪያዎቹም ያዝናል። እርሱም ይላል፣ የምታምኑባቸውም አማልክት የመሥዋዕታቸውን ስብ የበሉ የመጠጥ ቁርባናቸውንስ ጠጅ የጠጡ አማልክቶቻቸው የት ናቸው? እነርሱ ይነሱ ይርዷችሁም፣ መጠጊያም ይሆኑላችሁ። አሁንም እኔ ብቻዬን እኔ እንደሆን ከእኔም በቀር አምላክ እንደሌለ እዩ። እኔ ገድላለሁ አድንማለሁ፣ እኔ እመታለሁ እፈውስማለሁ። ከእጄም የሚያድን የለም። እጄን ወደ ሰማይ ዘረጋለሁ፣ ለዘላለም እኔ ሕያው ነኝ እላለሁ። የሚንቦገቦግ ሰይፌን እስለዋለሁ፣ እጄም ፍርድን ትይዛለች። ጠላቶቼንም እበቀላለሁ፣ ለሚጠሉኝም ፍዳቸውን እከፍላለሁ። ከተወጉት ከተማረኩትም ደም ፍላጾችን በደም አሰክራለሁ። ከጠላት አለቆችም ራስ ሰይፌን ሥጋን ይበላል። የባሪያዎቹን ደም ይበቀላልና ሰማያት ሁሉ ደስ ይሰኛሉ። የእግዚአብሔር መላእክት ሁሉ ይሰግዱለታል። የእግዚአብሔር ልጆች ሁሉ ጽኑ ነው ይላሉ። ጠላቶቹንም ይበቀላቸዋልና ምድሪቱንና ሕዝቡን ይክሳልና። እናንተ አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ። የነቢዩ የሳሙኤል እናት የሐና ጸሎት። ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ ከአንደበታችሁ መጥፎ ነገር አይውጣም። እግዚአብሔር አዋቂ ነውና፣ እግዚአብሔር ዙፋኑን አዘጋጀም። የኃያላንን ቀስት አደከመ፣ ለደካሞችም ኃይልን አስታጠቃቸው። ጠግበው የነበሩ እንጀራ አጡም፣ ተርበው የነበሩም ከረሃብ አርፈዋል። መካኒቱ 7 ትወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ያደህያል ያበለጽጋልም፣ ያዋርዳል ከፍ ከፍም ያደርጋል። ችግረኛውን ከምድር ያነሰዋል፣ ምስኪኑንም ከጉድፍ ያነሰዋል። ከሕዝቡ መኳንንት ጋር ያስቀምጠው ዘንድ የክብርንም ዙፋን ያወርሰው ዘንድ ለለመነም ሰው ልመናውን ይሰጠዋል። የወዳጆቹን ዘመን አበዛም፣ የሰው ኃይሉ ጽኑ አይደለምና እግዚአብሔር ጠላቶቹን ያደክማቸዋል። እግዚአብሔር ብቻ ምስጉን ነው። ብልህ ሰው በጥበቡ አይመካ፣ ኃይለኛ በኃይሉ አይመካ፣ ባለጸጋ በብልጽግናው አይመካ። የሚመካ ሰው በዚህ ይመካ። የእግዚአብሔርን ዕውቀት ልብ አድርጉት። በምድር መካከል ፍትሕ ርትዕን ያደርጋል።
እግዚአብሔር ከፍ ከፍ አለም፣ በሰማይም ያንጐደጕድባቸዋል። እርሱም ጻድቅ ነውና እስከ ምድር ዳርቻ ይገዛል። ለነገሥታትም ኃይልን ይሰጣል። የመሲሁን ሥልጣን ከፍ ከፍ ያደርጋል። የይሁዳ ንጉሥ የሕዝቅያስ ጸሎት። እኔስ በደህንነቴ ዘመን ወደ ሲኦል ደጆች እሄዳለሁ አልሁ። የቀረው ዘመን የጐደለብኝ፣ ከዘመዶችም ሰውን አላይም አልሁ። የቀረ ኑሮዬን አጠፋሁ፣ ነፍሴ ከሥጋዬ ተለየች። የከብት እረኛ ድንኳንን ተክሎ አድሮ እንዲሄድ እንደዚያ ነፍሴ ከሥጋዬ ተለይታ ሄደች። ሊቈርጡት እንደ ፈረሰ ፈትልም ሆንኩ አልሁ። ምንጊዜም ታወቅሁ፣ አንበሳ እስኪነጋ ድረስ እንዲታወቅ የምትወልድም ሴት ምጥ በያዛት ጊዜ ከጠዋት እስከ ማታ እንደምትጨነቅ ሰውነቶቼ እንደዚያ ተጨነቁብኝ። እንደ ሽመል አጮኻለሁ፣ እንደ ርግብም በልቤ እናገራለሁ። ዐይኖቼ ደከሙብኝ፣ ወደ ሰማይ ወደ እግዚአብሔር ማየትም ተሳነኝ። አቤቱ ይቅር በለኝ፣ የሰውነቴንም መከራ አርቅልኝ። አቤቱ ስለ እርሷ ይቅር በለኝ እልሃለሁ። ነፍሴንም ከመቃብር አነሳሳት። ደስ አለኝ፣ ከደዌም ተፈወስኩ። ነፍሴን አቅፈህ ከጥፋት ጉድጓድ አዳንክ። ኃጢአቴን ሁሉ ወደ ኋላ ጥለሃልና ሲኦል አያመሰግንህምና ሞትም ምስጋና አይሰጥህምና። ወደ ሲኦል የሚወርዱ እውነትህን ተስፋ አያደርጉም። እንደ እኔ እንደ ዛሬ በሕይወት የሚኖሩ ሰዎች ያመሰግኑሃል። አቤቱ ከዛሬ ጀምሮ ይህች ምክር ትሁነኝ። አባት ለልጆች ጽድቅህን ያስታውቃል። በሕይወት ዘመኔ ሁሉ በእግዚአብሔር ቤት ፊት ሁልጊዜ አመሰግንሃለሁ፣ እዘምርልሃለሁ። የንጉሡ የሕዝቅያስ ልጅ የምናሴ ጸሎት። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃም የይስሐቅና የያዕቆብ የጻድቃን ልጆቻቸውም አምላክ ሆይ ሰማይንና ምድርን ከዓለሞቻቸው ጋር የፈጠር በቃል ትእዛዝ ባሕርን የገሠጽካት ወንዞችን የዘጋህ የሚያስፈራውንም የወሰንክ ይኸው በተመሰገነ ስም ነው። ኃይልህ ከመገለጡ የተነሣ ሁሉ የሚርድ የሚንቀጠቀጥ ለክብር ከፍተኛነት ፍጻሜ የለውምና የቁጣ መቅሰፍ በኃጥአን ላይ ግሩም ነው። በትእዛዝ ለሚሆንም ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና ይቅር ባይ ከቁጣ የራቅ ይቅርታ የበዛ የሰውንም ኃጢአት የምታስተሰሪ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርክ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃም ለይስሐቅ ለያዕቆብ አይደለምና የእኔ የኃጥኡን ንስሐ ወደ ማየት ተመለስ እንጂ ቁጥሩ ከባሕር አሸዋ የሚበልጥ በደልም በድያለሁና ኃጢአቴም ብዙ ነውና ከበደሌ ብዛት የተነሣ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም። ሰውነቴን ከኃጢአት ያሳርፋት ዘንድ በብረት ቀፎ ቃተትኩ፣ በዚህም ደግሞ አላረፍኩም። መዓትህን አነሳስቻለሁና ከንቱንም ስመለከት የማይጠቅመኝንም ነገር ሳበዛም በፊትህ ክፉን ሥራ ሰርቻለሁና አሁንም ቸርነትን እየለመንሁ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልሁ፣ ኃጢአቴንም አምናለሁ። አንተንም አልዳለሁ እለምንህም አለሁ። አቤቱ ይቅር በለኝ፣ ለኃጢአት የማሳልፍ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀት አትበቀለኝ። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና ቸርነት በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታ ብዛት አዳንከኝ። በየጊዜውና በሕይወቴ ዘመን ሁሉ አመሰግናለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለም ምስጋና ላንተ ይገባል። አሜን። የዮናስ ጸሎት። ወደ አምላኬ ወደ እግዚአብሔር በመከራዬ ጊዜ ጮኽ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ጮኽ፣ ቃሌንም አዳመጥ። ወደ ጥልቁ ወደ ባሕር ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላይ ያለፉ። እኔም ከዐይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስም ደግሞ እመለከታለሁ አልሁ። ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቅ ባሕር በዙሪያዬ ነበር፣ የባሕሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሠረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተግቼ ነበር። አንተ ግን አቤቱ አምላኬ ሕይወቴን ከጕድጓዱ አወጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። የዳንኤል ጸሎት። የአባቶቻችን አምላክ
እግዚአብሔር ይክበር ይመስገን። ስምህ ለዘላለም የተመሰገነ የከበረ ነው። ባመጣህብን መከራ ሁሉ አንተ እውነተኛ ነህና፣ ሥራ ሁሉ የታመነ ሥርዓትም ሁሉ የቀና ነው። ፍርድም ሁሉ እውነት ነው። ባደረግክብን ሁሉ ፍትሕ ርትዕ አደረግ። በከበረች በአባቶቻችንም አገር በኢየሩሳሌም አደረግ። በኀጢአታችን ይህን ሁሉ መከራ አምጥተህብናልና የተውከን እኛ ፈጽመን በድለናልና በሁሉ በደልን፣ ትእዛዝህንም አልሰማንም። በጎ ነገር ይደረግልን ዘንድ አንተ እንዳዘዝከን ትእዛዝህን አልጠበቅንም አላደረግንም። ያመጣብንንና ያደረግክብንን መከራ ሁሉ በእውነተኛ ፍርድ አደረግክብን። በጠላቶቻችንም እጅ ጣልከን። ኀጢአተኞችና ወንጀለኞች በሆኑ ካንተ ፈጽመው በራቁ በምድር ካለ ሰው ሁሉ ዓመፀኛና ክፉ በሆነም ንጉሥ እጅ አሁንም አፋችን ልንከፍት አግባባችን አይደለም። ለሚፈሩ ባሮች ኀፍረትና ጉስቁልና ሆነባቸው። ስለ ስምህ ስትል ፈጽመ ለመከራ አትስጠን። ቃል ኪዳንህን አትለውጥብን፣ ቸርነትህንም ከእኛ አታርቅ። ስለ ወዳጅ ስለ አብርሃም፣ ስለ ባለሟል ስለ ይስሐቅ፣ ስላከበርከውም ስለ ያዕቆብ ልጆቻቸውን እንደ ሰማይ ኮከብ እንደ ባሕር አሸዋም ታበዛላቸው ዘንድ የተናገርካቸው እነርሱም ከአሕዛብ ጥቂቶች ነበሩና ዛሬም በአገሩ ሁሉ የጐሰቈልን ሆን። በዚህ ወራት አለቃም የለም፣ ነቢይም የለም፣ ቁርባንም የለም፣ መሥዋዕትም የለም፣ ዕጣንም ማሽተት የለም። ይቅርታን ካንተ ያገኙ ዘንድ በኵራትን የሚያቀርቡበትን ቦታ የለም። የሰውነትን መሰበር የመንፈስን ትሑትነት አንተ ተቀበል እንጂ የላሞች የጊደሮች የሰቡ የብዙ በጎችንም መሥዋዕት እንደ ተቀበልክ ዛሬም መሥዋዕታችን በፊት እንደዚያ ይሁን፣ በአንተም ዘንድ ፍጹም ይሆን። ያመኑብህ ሁሉ እንዳያፍሩ አሁንም በልባችን ሁሉ እንከተልሃለን፣ እንፈርሃለን፣ ፊትህንም እንፈልጋለን። ነገር ግን አታሳፍረን። ከቁጣ ተመላሽ እንደመሆንህ ቸርነትህን ከእኛ ጋር አድርግ። እንደ ቸርነትህም ብዛት በተአምራት አድነን። አቤቱ ስምህን አስመስግነው። ባሮችህን ሥቃይ መከራ ያሳዩአቸው ሁሉ ይፈሩ፣ በፊታቸው ሁሉ ይፈሩ፣ ኃይላቸውም ይድከም። በምድር ሁሉና በዓለም ሁሉ የተመሰገን እግዚአብሔር አምላክ አንተ ብቻ መሆንን ይወቁ። የሦስቱ ልጆች ጸሎት። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እርሱ ምስጉን ነው፣ ለዘላለምም ምስጉን ነው። የተቀደሰ የጌትነቱም ስም ይክበር ይመስገን። እርሱ ምስጉን ነው፣ በዓለምም ሁሉ ልዑል ነው። ቅዱስ በሆነ በጌትነት መቅደስ አንተ የተመሰገንክነ፣ አንተ ምስጉን ለዘላለምም የከበርክነ። በኪሩቤል ላይ ሆነ ጥልቆችን የምታይ አንተ የተመሰገንክነ፣ አንተ ምስጉን ለዘላለምም ብሩክነ። በጌትነት ዙፋን አንተ የተመሰገንክነ፣ አንተ ምስጉን ለዘላለም ብሩክነ። ከሰማዮች በላይ ባለው አንተ የተመሰገንክነ፣ አንተ ምስጉን ለዘላለም ብሩክነ። አናንያ አዛርያና ሚሳኤልም ለእግዚአብሔር ያቀረቡት ምስጋና። የጌታ ሥራዎች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ሰማዮች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ መላእክት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ከሰማዮች በላይ ያሉ ውሃዎች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ኃይላት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰማይ ኮከቦች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጠልና ዝናም እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ነፋሶች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እሳትና አዋይ እግዚአብሔርን ያመሰግኑታል። እርሱም ምስጉን ነው፣ ለዘላለምም ልዑል ነው። ሌሊትና መዓልት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጤዛና ብርድ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ቁርና ውርጭ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ብርሃንና ጨለማ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ደጋና ቆላ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። በረዶና ጉም እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መብረቅና ደመና እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣
ለዘላለምም ልዑል ነው። ምድር እግዚአብሔርን ታመሰግነዋለች፣ እርሱም ምስጉን ነው፣ ለዘላለምም ልዑል ነው። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል፣ እርሱም ምስጉን ነው፣ ለዘላለምም ልዑል ነው። በምድር ላይ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጥልቆች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ባሕሮችና ፈሳሾች እግዚአብሔርን ያመሰግኑታል፣ እርሱም ምስጉን ነው፣ ለዘላለምም ልዑል ነው። አንበሬና በውኃ ውስጥ የሚመላለስ ፍጥረት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለሙም ልዑል ነው። የሰማይ ወፎች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አራዊትና እንስሳት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰው ልጆች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እስራኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለሙም ልዑል ነው። የጌታ ካህናት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ባሮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መንፈሶችና የጻድቃን ሰውነቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጻድቃኖችና ልባቸውን ትሑት ያደረጉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አናንያ አዛርያና ሚሳኤልም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አብ ወልድ መንፈስ ቅዱስን እናመሰግናለን፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የነቢዩ የዕንባቆም ጸሎት። አቤቱ ድምፅን ሰምቼ ፈራሁ። አቤቱ በዓመታት መካከል ሥራህን ፈጽም። በሁለት እንስሶች መካከል አየሁ፣ በዓመታት መካከል አስታውቃት። በዓመት ጊዜ አስብሃለሁ፣ ነፍሴ በተጨነቀች ጊዜ በምሕረት አስባት። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቶአል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቶአል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። በቆመም ጊዜ ምድርን አወካት፣ በተመለከተም ጊዜ አሕዛብን አናወጠም። የዘላለም ተራሮች ተንቀጠቀጡ፣ የዘላለምን ኮረብቶች ቀለጡ። መንገዱ ለዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየው። የምድያም አገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቈጥቶአልን? በፈረሶችህና በማዳን ሰረገሎች ላይ ተቀምጠሃልና። ቁጣ በወንዞች ላይ መዓትህም በባሕር ላይ ነውን? በቃልህ እንደ ማልክ መቅሰፍትህን አወጣ፣ ቀስትህንም አነጣጠርክ። ምድርን ሰንጥቀ ፈሳሾችን አወጣ። ተራሮች አንተን አይተው ተጨነቁም። የውሃ ሞገድ አልፎአል፣ ቀላዩም ድምፁን ሰጥቶአል፣ እጁንም ወደ ላይ አንስቶአል። ፍላጾች ከወጡበት ብርሃን የተነሣ ከሚንቦገቦገውም ከጦር ጸዳል የተነሣ ፀሐይና ጨረቃ በመኖሪያቸው ቆሙ። በምድር ላይ በመዓት ተራመድ፣ አሕዛብን በቁጣ አስኬድካቸው። ሕዝብን ለመታደግ መሲሕንም ለማዳን ወጣ። የኀጢአተኛውን ቤት ራስ ቀጠቀጥ፣ መሠረቱን እስከ አንገቱ ድረስ ገለጥ። የአለቆችን ራስ በገዛ በትራቸው ወጋ። እኔን ይበትኑ ዘንድ እንዳውሎ ነፋስ መጡ። ችግረኛውን በስውር ለመዋል ደስታቸው ነው። ፈረሶችን በባሕር በብዙ ውኆችም ረግረግ ላይ አስረገጥ። እኔ ሰምቼሃለሁ፣ ልቤም ደነገጠብኝ። ከድምፁም የተነሣ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥ። በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥር ቢጐድል፣ እርሾችም መብልም ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋቱ ውስጥ ባይገኙ፣ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴትን አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋልያ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። በበገና ለመዘምራን አለቃ ተሰጥቶአል። የነቢዩ የኢሳይያስ ጸሎት። አቤቱ አምላኬ፣ ነፍሴ በሌሊት ወደ አንተ ትገሰግሳለች። ሕግ በምድር ላይ ብርሃን ነውና፣ በዚህ ዓለም የሚኖሩ ሰዎች በጎ ሥራን ተማሩ። በምድር ላይ በጎ ሥራን የማይማር ኃጢአተኛ ጠፍቶአልና፣ ኀጥእ ሰው የእግዚአብሔርን ምስጋና እንዳያይ ይርቁታል። አቤቱ እጅግ ከፍ ከፍ ማለቷን አላወቁም። ካላወቁት ሲፈሩ ሰነፎች ወገኖችን ቅንዓት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች። አቤቱ ሰላምን ስጠን፣ ሁሉን ሰጥተኸናልና። አቤቱ አምላካችን ሆይ ገንዘብ አድርገን፣ ከአንተ በቀር ሌላ አምላክ አናውቅምና ስምህንም እንጠራለን። የሞቱ ሰዎች ግን ሕይወትን አያዋትም፣ አስማተኞችም ሙት አያስነሱም።
ስለዚህ አጥታ አጠፋቸው፣ ትዕቢታቸውንም ሁሉ አራቅ። አቤቱ በመከራ ላይ መከራን ጨምርባቸው፣ በዚህ ዓለም በከበሩ ሰዎች ላይ መከራን አምጣባቸው። አቤቱ በመከራዬ ጊዜ አሰብኩ፣ በጥቂት መከራም ገሰስከኝ። ለመውለድ የደረሰች በምጥ ውስጥ ያለች ሴት በምጧም ጊዜ እንድትጮህ አቤቱ በፊትህ እንደዚያ ይሆናል። አቤቱ በስምህ ስላመን ጸንሰናል፣ ንፋስንም እንደምንወልድ ሆነናል። ሙታን ይነሳሉ፣ በመቃብርም ያሉ ይድናሉ፣ በምድር ያሉትም ደስ ይላቸዋል። ከአንተ የተገኘ ጠል ሕይወታቸው ነውና የኃጥአንን እግር ግን ታጠፋለህ። ሕዝቤ ሆይ ወደ ቤት ግባ፣ ደጅህንም በኋላ ዘግተህ ጥቂት ጊዜ ተሸሸግ፣ የእግዚአብሔር ቁጣ እስኪያልፍ ድረስ። የእመቤታችን የማርያም ጸሎት ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋረድ አይቶአልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራን ያደርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልም በክንዱ አደረገም። በልባቸው ሐሳብ የሚጎሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው። ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለም፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው። የካህኑ የዘካርያስ ጸሎት። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና፣ ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ እንደተነገረም በብላቴናው በዳዊት ቤት የመዳን ቀንድ አስነስቶአልና። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገም፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አስበም። በእርሱ ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኀጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑ በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። የነቢዩ የስምዖን ጸሎት። ጌታ ሆይ አሁን እንደ ቃልህ ባሪያንም በሰላም ታሰናብተዋለህ። ዐይኖቹ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። የሰለሞን መኃልይ። መኃልየ 1 ስለ መርዓዊ ክርስቶስና ስለ ሙሽራይቱ ወንጌል በአፉ መሳም ይሳመኝ። ፍቅርህ ከወይን ጠጅ ይልቅ መልካም ነውና፣ ዘይት መልካም መዓዛ አለው። ስምህ እንደሚፈስ ዘይት ነው። ስለዚህ ቆነጃጅት ወደዱ፣ ጎተቱኝ፣ ከአንተም በኋላ እንሮጣለን። ንጉሡ ወደ ቤቱ አገባኝ፣ በአንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነት ይወዱሃል። እናንት የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ነገር ግን እንደ ቄዳር ድንኳኖች እንደ ሰለሞንም መጋረጃዎች ውብ ነኝ። ፀሐይ መልኬን አክስሎታልና ጥቁር ስለ ሆንኩኝ አትዩኝ። የእናቴ ልጆች ተጣሉኝ፣ የወይን ቦታዎችንም ጠባቂ አደረጉኝ። ነገር ግን የእኔን የወይን ቦታ አልጠበቅኩም። ነፍሴ የወደደችውን አንተ ንገረኝ። ወዴት ታሰማራታለህ? በቀትርስ ወዴት ትጠብቃለህ? ስለምንስ ከባልንጀሮች መንጎች በኋላ እቅበዘበዛለሁ? አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪም፣ የፍየል ግልገሎችሽንም በእረኞች ድንኳን አጠገብ አሰማሪም። ወዳጄ ሆይ በፈርዖን ሰረገሎች እንዳለ ፈረስ መለስኩልሽ። የጉንጭሽ ውበት በከበረ ልዑል፣ አንገትሽም በዕንቁ ድሪ እጅግ ያማረ ነው። ባለ ብርጉጉ የሆነ የወርቅ ጠርሰም እናደርግልሻለን። ንጉሡ በማዕዱ በተቀመጠ ጊዜ የእኔ ናርዶስ መዓዛውን ሰጠም። ፍቅሬ ለእኔ በጡቶቼ መካከል እንደሚያልፍ እንደ ተቋጠረ ከርቤ ነው። ፍቅሬ ከእኔ ጋር በጋዲ ወይም ቦታ እንዳለ ዘለላ እንደሚመስል አበባ ነው። ወዳጄ ሆይ እነሆ አንቺ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዐይኖችሽም እንደ ርግቦች ናቸው። ፍቅሬ ሆይ እነሆ አንተ ውብ ነህ፣ መልከ መልካምም ነህ። አልጋችንም ለምለም ነው፣ የቤታችን ሰረገላ የዝግባ እንጨት ነው፣ የጣሪያችንም ማዋቀሪያ የጥድ ዛፍ ነው። እኔ የሳሮን ጽጌረዳ የቈላማ አበባ ነኝ። ወዳጄ
በእሾህ መካከል እንዳለ የሱፍ አበባ እንዲሁ በቆነጃጅት መካከል ናት። ፍቅሬ በዱር እንዳለ እንደ እንኮይ እንዲሁ በልጆች መካከል ነው። ከጥላው በታች እቀመጥ ዘንድ ወደድሁ። ፍሬው ለጉሮሬ ጣፋጭ ነው። ወደ ግብዣ ቤትም አገባኝ። በእኔ ላይ ያለው ዓላማው ፍቅር ነው። በዘቢብም አጽናኑኝ። በፍቅሩ ተነድፌ ታምሜያለሁና በእንኮይም አበረታቱኝ። ግራዬ ከራሴ በታች ናት፣ ቀኝም ታቅፈኛለች። እናንት የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታውኩት። በሚዳቋ በምድረ በዳም ዋሊያ አምላችኋለሁ። መኃልየ 2 እነሆ የፍቅሬ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። ፍቅሬ ሚዳቋን የዋልያንም እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ በዐይነ ርግብም ሲመለከት እሱ ከቅጥራችን በኋላ ቆሟል። ፍቅሬ እንዲህ ብሎ ተናገረኝ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደም፣ አበቦችም በምድር ላይ ተገለጡ። የዝማሬም ጊዜ ደረሰም፣ የቁርዬውም ድምፅ በምድራችን ተሰማ። በለሱ ጎመራም፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ተነሽ። በድንጋይ ዋሻና በአምባ መሸሸጊያ ያለሽ ርግብ ሆይ ድምፅሽ መልካም ፊትሽም ያማረ ነውና መልክሽን አሳይ፣ ድምፅሽንም አሰሚ። ወይናችን አብቧልና የወይናችንንም ቦታ የሚያጠፉትን ቀበሮች ጥቃቅኑንም ቀበሮች አጥምዳችሁ ያዙልኝ። ፍቅሬ የኔ ነው፣ እኔም የሱ ነኝ። በሱፍ አበባዎች መካከል መንጋውን ያሰማራል። ፍቅሬ ሆይ ቀኑ እስኪነፍስ ጥላውም እስኪሸሽ ድረስ ተመለስ። በቅመም ተራራ ላይ ሚዳቋውን ወይም የዋልያውን እምቦሳ ምሰል። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት፣ አላገኘሁትም። እነሳለሁ፣ በከተማውም እዞራለሁ። ነፍሴ የወደደችው በመንገድና በአደባባይ እፈልጋለሁ። ፈለግኩት፣ አላገኘሁትም። ከተማውን የሚዞሩ ጠባቂዎች አገኙኝ። ነፍሴ የወደደችውን አገኘሁት አልኳችሁም። ከእነርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት። እቅፍ አድርግ የሚያስኩት ወደ እናቴም ቤት ወደ ወላጆቼም እልፍኝ እስካስገባው ድረስ አልተውሁትም። እናንት የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱት እንዳታውኩትም። በሚዳቋ በምድረ በዳም ዋልያ አምላችኋለሁ። መኃልየ 3 መዓዛው እንደ ከርቤና እንደ ዕጣን የሆነው ከልዩ ከነጋዴ ቅመም ሁሉ የሆነው ይህች ከምድረ በዳ እንደ ጢስ ምሰሶ የወጣች ማናት? እነሆ የሰለሞን አልጋ ነው። ከእስራኤል ኃያላን እንስሳ ኃያላን በዙሪያቸው ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሣ ሰው ሁሉ ሰይፉ በወገቡ አለም። ንጉሡ ሰለሞን ለራሱ መሸከሚያ ከሊባኖስ እንጨት ሠራም። ምሰሶቹን የብር መደገፊያውንም የወርቅ መቀመጫውንም የቀይ ሐር አደረገም። ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው። እናንት የጽዮን ቆነጃጅት ውጡ። እናቱ በሰርጉ ቀንና በልቡ ደስታ ቀን አክሊል ያደረገችለትን ንጉሥ ሰለሞንን እዩ። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ መልከ መልካም ነሽ። በዐይነ ርግብሽ ውስጥ በዐይኖችሽ እንደ ርግቦች ናቸው። ጠጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደ ተሸለቱ ሁሉም መንታ እንደ ወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው። በዐይነ ርግብሽ ውስጥ ጉንጭሽና ጉንጮችሽ እንደ ተከፈለ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደ ተሠራው እንደ ዳዊት ግንብ ነው። ሺህ ጋሻ የኃያላንም ስለት ሁሉ ተንጠልጥሎበታል። ሁለቱ ጡቶችሽ መንታ እንደ ተወለዱ በሱፍ አበባ መካከል እንደሚሰማሩ እንደ ሚዳቋ ግልገሎች ናቸው። ቀኑ እስኪነፍስ ጥላውም እስኪያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ ሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ። ከአማና ራስ ከሳኔርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከች። እህቴ ሙሽራዬ ሆይ ልቤን በደስታ መላሽው። በዐይንሽና በአንገትሽ ድሪ ልቤን በደስታ መላሽው። እህቴ ሙሽራዬ ፍቅርሽ እንዴት መልካም ነው! ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል! የዘይትሽም መዓዛ ከሽቱ ሁሉ ይበልጣል። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባል፣ ከምላስሽ በታች ማርና ወተት አለም።
የልብስሽም መዓዛ እንደ ሊባኖስ ሽቱ ነው። እቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። ቡቃያሽ ሮማንና የተመረጠ ፍሬ ቆ ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋር የሽቱ ሳርና ቀረፋ ከልዩ ዕጣን ጋር ከርቤና እራት ከክቡር ሽቱ ሁሉ ጋር አንቺ የገነት ምንጭ፣ አንቺ የውሃ ጉድጓድ ከሊባኖስ የሚፈስ ወንዝ ነሽ። የሰሜን ንፋስ ሆይ ተነስ፣ የደቡብ ንፋስ ና በገነቴ ላይ ንፈስ። ሽቶም ይፍሰስ ፍቅሬ ወደ ገነቱ ይግባም፣ መልካሙንም ፍሬ ይብላም። እህቴ ሙሽራዬ ሆይ ወደ ገነቴ እገባለሁ። ከርቤን ከሽቱ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጅን ከወተቴ ጋር ጠጣው። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። እኔ ተኝቻለሁ፣ ልቤ ግን ነክቷል። የፍቅሬ ቃል ነው፣ እርሱም ደጁን ይመታል። እቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቁንዳል ላይም የሌሊት ነጠብጣብ ሞልቶታልና ክፈችልኝ። ቀሚሴን አወለቅሁ፣ እንዴት እለብሰዋለሁ? እግሬን ታጠብሁ፣ እንዴት አሳድፈዋለሁ? ፍቅሬ እጁን በቀዳዳ ሰደደም፣ አንጀቴም ስለ እርሱ ታወከ። ለፍቅሬ ከፍትለት ዘንድ ተነሣሁ፣ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡም። ለፍቅሬ ከፈትኩለት፣ ፍቅር ግን ፈቀቅ ብሎ አለፈ። ነፍሴ ከቃሉ የተነሣ ደነገጠች። ፈለግሁት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። በከተማው የሚዞሩ ዘበኞች አገኙኝ፣ መቱኝ፣ አቈሰሉኝም። ቅጥር ጠባቂዎችም ዓይነ ርግቤን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ፍቅሬን ያገኛችሁት እንደሆነ እኔ ከፍቅር የተነሣ መታመሜን ንገሩት። አራተኛ መኃልይ የሙሽራ ምስጋና። ለሙሽራው የሚነገር ምስጋናም። አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው? ይህን የሚያላምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው? ፍቅሬ ነጭና ቀይ ነው፣ ከእልፍ የተመረጠ ነው። ራሱ ምዝምዝ ወርቅ ነው፣ ጎፈሬው የተዝረፈረፈ ነው። እንደ ቁራ ጥቁረትም ጥቁር ነው። ዐይኖቹ በሙሉ በፈሳሽ አጠገብ ተቀምጠው በወተት እንደ ታጠቡ በፈሳሿ አጠገብ እንዳሉ እንደ ርግቦች ናቸው። ጉንጩና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ መደብ ናቸው። ከንፈሮቹ እንደ አንበሶች ናቸው፣ የሚፈስ ከርቤንም ያንጠባጥባሉ። እጆቹ የብርሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ ብልሃተኛ እንደ ሠራው በሰምጴር እንዳጌጠ እንደ ዝሆን ጥርስ ነው። ጭንና ጭኑ በምዝምዝ ወርቅ እንደ ተመሠረቱ እንደ እብነ በረድ ምሰሶዎች ናቸው። መልኩ እንደ ሊባኖስና እንደ ጥድ ዛፍ መልካም ነው። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንት የኢየሩሳሌም ቆነጃጅት ሆይ ፍቅሬ ይህ ነው፣ ባልንጀራዬም ይህ ነው። አንቺ በሴቶች ዘንድ የተዋብሽ ሆይ ከአንቺ ጋር እንፈልገው ዘንድ ውድሽ ወዴት ሄደም? ውድሽስ ወዴት ፈቀቅ አለ? ፍቅሬ ገነቱን ይጠብቅ ዘንድ አበባውን የሚሰበስብ ዘንድ ወደ ሽቱ መደብ ወደ ገነት ወረደ። እኔ የፍቅሬ ነኝ፣ ፍቅሬም የኔ ነው። በሱፉ አበባ መካከል መንጋውን ያሰማራል። ወዳጄ ሆይ እንደ ቴሩዳ ውብ ነሽ፣ እንደ ኢየሩሳሌምም ያማርሽ ነሽ። ዓላማ ይዞ እንደ ተሰለፈም ሠራዊት ታስፈሪያለሽ። አውከውኛልና ዐይኖችሽን ከፊቴ መልሺ። ጠጉርሽ ከገላድ እንደ ወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደ ወጡ ሁሉ መንታ እንደ ወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ አበባ ናቸው፣ ንግግርሽ ያማረ ነው። ጉንጭሽና ጉንጭሽ በዐይነ ርግብሽ ውስጥ እንደ ተከፈለ ሮማን ናቸው። በዚያ ስሳ ነገሥታት 80 እንቁባቶች ቁጥር የሌላቸውን ቆነጃጅት አሉ። እርግቤ አንዲት ናት፣ መደምደሚያም አንዲት ናት። ለእናቷ አንዲት ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ንግሥታትና ቁባቶችም አመሰገኗት። ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተሰለፈ ሠራዊትም የምታስፈራ ናት። የወንዙን ዳር ልምላሜ አይ ዘንድ ወይኑ አብቦ ሮማኑም አፍርቶ እንደሆነ መለከት ዘንድ ወደ ገውዝ ገነት ወረድኩ። ሳላውቅ ነፍሴ በከበረው ሰረገላ ላይ ያስቀመጠችኝ። አንቺ ሱላማጢስ ሆይ ተመለሽ ተመለሽ፣ እናይሽ ዘንድ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ እንደ ማየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጣም ውስጥ እንዴት ውቦች ናቸው።
ዳሌዎችሽስ በአንጥረኛ እጅ እንደተሠሩ እንደ ዕንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደ ተነጠጠ ጽዋ ነው። ሆድሽ በአበባ እንደታጠረ እንደ ስንዴ ነዶ ነው። ሁለቱ ጡቶችሽ እንደ ሁለቱ መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዐይኖችሽ በአዜቦን ውስጥ በባትረ ቢበር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው። የራስሽም ጠጉር እንደ ቀይ ሐር ነው። ንጉሡ በሹርባው ታስሯል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ቁመትሽ የዘንባባ ዛፍ ይመስላል፣ ጡቶችሽም ወይን ዘለላ ይመስላሉ። ወደ ዘንባባው ዛፍ እወጣለሁ፣ ጫፎቿንም ይዛለዋል። ጡቶችሽ እንደ ወይን ዘለላ፣ የአፍንጫሽም ሽቶ እንደ እንኮይ ናቸው። ጉሮሮሽ ለወዳጄ እየጣፈጠ እንደሚገባ የተኙትን ከንፈሮች ይናገሩ ዘንድ እንደሚያደርግ እንደ ማለፊያ የወይን ጠጅ ነው። እኔ የውዴ ነኝ፣ የእርሱ ምኞት ወደ እኔ ነው። ፍቅሬ ሆይና ወደ መስክ እንውጣም፣ በመንደሮችም እንደር። ወደ ወይኑ ቦታ ማልደን እንሄድ። ወይኑ አብቦ አበባውን ፍሬ አንዠርጎ ሮማኑ አፍርቶ እንደሆነ እንይ። በዚያ ውዴን እሰጥሃለሁ። እንኮይ መዓዛውን ሰጠን። መልካሞች ፍሬዎች ሁሉ በደጃችን አሉ፣ አሮጌው ከአዲሱ ጋር። ፍቅሬ ሆይ ሁሉን ለአንተ ጠበቅኩልህ። አንተ የእናቱን ጡት እንደ ጠባ እንደ ወንድሜ በሆን በሜዳ ባገኘው ጊዜ በሳምኩ። ማንም ባልናቀኝ ነበር መርቼ ወደ እናቴ ቤት ባገባው። በዚያም አንተ ባስተማርከኝ፣ እኔም ከመልካሙ ወይን ጠጅ ከሮማኔም ውሃ ባጠጣው። ግራው ከራሴ በታች በሆነ ቀኝም ባቀፈኝ ነበር። እናንት የኢየሩሳሌም ቆነጃጅት ሆይ በኃይሉ በብርታቱ እርሱ እስኪፈልግ ድረስ ፍቅሬን እንዳታስነሱት እንዳታውኩትም አምላችኋለሁ። መኃልየ 5 በፍቅሯ ላይ ተደግፋ የነጻችና የምታበራ ከምድረ በዳ የምትወጣ ይህች ማን ናት? ከእንኮይ በታች አስነሳው፣ በዚያ እናት ወለደች፣ በዚያም እናት አመጣ ወለደች። እንደ ማኅተብ በልብህ እንደ ማኅተብ በክንድህ አኑረኝ። ፍቅር እንደ ሞት የበረታች ናትና፣ ቅናት እንደ ሲኦል የጠናች ናትና። ስሟ እንደሚነድ እንደ እሳት ፍም እንደ እግዚአብሔር ነበልባል ነው። ብዙ ውሃ ፍቅርን ያጠፋ ዘንድ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ በጣም ይንቁታል። እኛ ጡት የሌላት ታናሽ እህት አለችን። እርሷን ለማጨት በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላዩ ላይ እንሠራ ነበር። ደጅም ብትሆን በጥርስ አንቃን ከባታለን። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዚያን ጊዜ በፊቱ ሰላምን እንደምታገኝ ሆንኩ። ለሰለሞን በኤላሞን የወይን ቦታ ነበረው። ሰው ሁሉ ከፍሬው 1000 ብር እንዲያመጣለን የወይኑም ቦታ ለሠራተኞች አከራየው። ለእኔ ያለኝ የወይን ቦታ በፊቴ ነው። ሰለሞን ሆይ 1000 ላንተ፣ 200 ፍሬውን ለሚጠብቁት ይሆናል። በገነቱ የምትቀመጭ ሆይ ባልንጀሮችሽ ያንቺን ቃል ያደምጣሉ። ቃልሽን አሰሚኝ። ፍቅሬ ሆይ ፍጠን። በቅመም ተራራ ላይ ሚዳቋውን ወይም የዋልያውን እምቦሳ ምሰል። ርኅራዬ የበዛ አምላክ ክርስቶስ ሆይ ከፍጹም ጥፋት ትጠብቀኝ ዘንድ ለንስሐ ሞትም እበቃ ዘንድ እኔን ባሪያን ከመጥፎ ቦታ እንዳጥለኝ ኤሎሄ ኤሎሄ እያልኩ ሁልጊዜ ለምንሃለሁ።